ዛሬ ያየነው ከመገናኛ ወደ ሲኤምሲ የሚሄደውን ኮሪደር ነው። እስካሁን ከሰራናቸው ኮሪደሮች ትንሽ ከበድ የሚለው ኮሪደር ይሄ ኮሪደር ነው። ምክንያቱም በመሃል ላይ እንደምታቁት የላይት ሬልዌይ መስመር ስላለ እንደፈለጉ ሆነው የፍሳሽ ማስተላለፊያ፣ ቆሻሻ ማስተላለፊያ እና ከአንዱ ጫፍ አንዱ ጫፍ ማገናኘት እንደሌላው ከባቢ እዚኛ ኮሪደር ቀላል አልነበረም። ዛሬ ያየናቸው ስራዎች አንደኛ ግሪነሪ ወክዌይ፣ የህንፃ ውበት፣ የአስፓልት ስራዎች፣ የባይክ ሌን እና እንዲህ ያለ በየቦታው ህዝቡ ወጣ ብሎ ከልጆቹ ጋር የሚናፈስባቸው አነስተኛ ፓርኮች፣ ኳስ መጫወቻ ቦታዎች፣ ባስኬት ቦል መጫወቻ ቦታዎች ለዚህ አካባቢ ህዝብ በእጅጉ መገናኛ፣ መሰባሰቢያ፣ የጋራ የጋራውን ነገር የሚያወጋበት ነገር ተፈጥሯል። እንግዲህ ሁላችን እንደምናውቀው ከዚህ ቀደም እንደዚህ አይነት ቦታ አዲስ አበባ ውስጥ ስሙ ኪስ ቦታ ይባላል። ኪስ ቦታ ማለት የሚቸበቸብና ብር አየር ባየር የሚሸቀልበት ነው። ኪስ ቦታን ለማስ መስራት አዲስ አበባ አይታወቅም። ኪስ ከሆነ ለህንፃ ይባልና አስፋልት ዳር ከሆነ ቶሎ ተብሎ ገንዘብ ይገኝበታል። ያ ገንዘብ ለከተማው መልሶ አልዋለም፣ ውበት አላየንም። አሁን ግን ከመንገድ ዳር በርከት ያሉ ሰዎች የሚኖሩበት አካባቢ ላይ እንደዚህ አይነት ስራ ሲሰራ እውነት ለመናገር በጣም በጣም ያስደስታል። ሰዎች ወጣ ብሎ የሚናፈሱበት፣ የሚተክዙበት፣ የሚያነቡበት፣ የሚያሰላስሉበት፣ የሚያስቡበት መስክ አውድ ፕላትፎርም እያገኙ ከሄዱ አሳቢያን ይፈጠራሉ። ተማሪዎች ከሚያዩት ነገር በተለይ ከተፈጥሮ ብዙ ይማራሉ። ዛፍ፣ ሳር፣ ውሃ፣ ሰማይ፣ ሰማይን አርቆ ማየት ብዙ ነገር እንድንማር ያስችላል። የሰፋ ነገር ማየት የሰፋ አሳቤ እንድንይዝ ያደርገናል እና እንዲህ አይነት ስራ በጣም በጣም ጥሩ ነው። ዛሬ ከአዲስ አበባ ከተማ አመራሮች ጋር ያየነው ከመገናኛ እስከ ሲኤምሲ ያለውን መሀል ላይ ያስቸገረንን የባቡር መስመር ምን ማድረግ እንችላለን የሚለውን እያየን ቆይተናል። እንግዲህ ውይይታችን ከጨረስን በኋላ የባቡር መስመሩ መላ ካገኘ ከመገናኛ ሲኤምሲ ያለው መንገድ በጣም ሰፊ 4-5 ላይ ያለው መንገድ ብዙ ትራንስፖርት ሊያሳልጥ ይችላል። በጣም ብዙ ግንባታ ተገንብቷል እዚህ አካባቢ እንደምታዩት። ለዚህ ቦታ ተጨማሪ ሃይዌይ ካልሰራ፣ ያንን ችግር ካልፈታን ይሄ ህዝብ ከዚህ አብዮት አደባባይ ሜክሲኮ ቦሌ የሚሄድበት ሰዓት 1 ሰዓት 2 ሰዓት ከሆነ እንደ ሀገር ጊዜና ገንዘብ እያጣን፣ ሰዎች በጊዜ ስራቸው ገብቶ እንዳይሰሩ እያደረገ ነው። ነዳጅ ይጨርሳሉ፣ መንገድ ላይ ይቆማሉ። ያ ሁሉ ኪሳራ ነው። ያን ኪሳራ መቀነስ የሚያስችልበትን መንገድ እየመከርን ያለ ነው። አሁን ግን በጣም ጥሩ ስራ ተሰርቷል። እንግዲህ አዲስ አበባ ከተማ አመራሮች በጣም አድርገን እናመሰግናለን። የፌዴራል አመራሮች በጣም አድርገን እናመሰግናለን። የአካባቢው ማህበረሰብ ስለተባበረ፣ ስላገዘ፣ አብሮን ስለቆመ እጅግ አድርገን እናመሰግናለን። ይህ ስራ ቀጣይ ነው። የመጀመሪያውን ዙር ነው ያየነው፣ 5 ኮሪደር አሁን አጥንተን ጨርሰናል። ተጨማሪ ኮሪደሮች እነዛ በቅርቡ የዚህ መቋጫ ሲያገኝ ይጀምራሉ። እንግዲህ እንደኛ ተስፋ፣ እንደኛ ግምት፣ እንደኛ መሻት በጥቂት ዓመታት ውስጥ አዲስ አበባ ዛፍ በየቦታው የሚታይበት፣ ሳር በየቦታው የሚታይበት፣ አበባ በየቦታው የሚታይበት፣ ልጆች ውሃ የሚባርቁበት አካባቢ ያለበት፣ ለመኖር ምቹ የሆነ ይህ ውትፍትፍትፍ ካለው ከተደረተው የከተማ ስርዓት ከፈትፈት ያለ የከተማ ስርዓት እንዲፈጠር ለማስቻል ነው። ጅማሯችን ጥሩ ነው። አሁንም መልእክቴ ገና በጣም በጣም ጅማሮ ደረጃ ላይ ስላለን እርካታ እንዳይጠልፈን። የምናስበው ትልቅ ነው፣ የምናልመው ሰፊ ነገር ነው። እኛ የምናስበውና የምናልመው ቦታ የምንደርሰው እርካታን መግራት ከቻልን ብቻ ነው። ሰራን የሚል ስሜት ካለን ያበላሽብናል። የከተማችን ነዋሪዎች ይህ ስራ ለሁላችን ጠቃሚ ነው። አሁንም ድጋፋችሁ ይቀጥል፣ አሁንም ትዕግስታችሁ ይቀጥል፣ አሁንም ትብብራችሁ ይቀጥል። በጋራ አዲስ አበባ እናስውባት። የአዲስ አበባ ከተማ አመራሮች ስራ ማለት የሰውን ህይወት ማሻሻል፣ ደህንነትን መቀነስ፣ ስራ መፍጠር፣ መሰረተ ልማት መዘርጋት መሆኑን ተግባብተናል። ሌላ ፖለቲካ የለም። ፖለቲካችን ስራ ነው። ስራ ከሰራን ብቻ ነው ኢትዮጵያ ውስጥ የምናስበው ነገር የምናሳካው። በማውራት የሚበሉ አሉ፣ በመስራት
የምንኖራለን ምርጫው እኛ ነው። በማውራት መኖርን ምርጫ ያደረጉ ሰዎች የእንጀራ ገመዳቸው እያጠረ እንጂ እየቀጠለ አይሄድም። በስራ መብላትን የሚያስቡ ሰዎች እንጀራቸው እየበዛ እየሰፋ ዕውቀታቸው እያደገ እየሰፋ ነው የሚሄደው። እና መስራት አያጎልም፣ መስራት አያከስርም። ሁላችን ቀን ከሌት ብንሰራ ለሀገራችን ለኢትዮጵያ ለህዝባችን ብንሰራ ሽልማታችን በምድርም በሰማይም ነው። ይሄ ስራ አድካሚ ነበር እንደምታውቁት። ይሄ ስራ በጣም ብዙ ጭቅጭቅ ያለበት ነገር ነው። ውጤቱ ግን ያማረ ነው። አንድ ነገር ብቻ ላንሳለ። ይህንን ስራ ስንጀምር የዛሬ 4-5 ዓመት ገደማ አዲስ አበባ በነበረው ጥናት የአዲስ አበባ የግሪን ከቨሬጅ ከ3% በታች ነበር፣ 2.something ነበር። አሁን ወደ 20 እየቀረበ ነው። ማየት የፈለገ ሰው ከቦሌ እስከ ጎሮ ያለውን ግራና ቀኝ የነዳ ይመልከት። ጫካ ነው እየፈጠርን ያለ ነው። ከ2-3 ዓመት በኋላ አዲስ አበባ ለማንም ውብ፣ ለመኖር የምትመች፣ የምታጓጓ ከተማ ትሆናለች። ውብ ህዝብ ነው ያለን፣ እጅግ ቆንጆ ህዝብ፣ ታታሪ ህዝብ፣ አፍቃሪ ህዝብ፣ አቃፊ ህዝብ ነው ያለን። ነገር ግን ሰው ሰውን ብቻ ያይም፣ ኑሮውን ከባቢውን ያይና ይጠየፈናል። ያን መጠየፍ ከቀረፍን ካለንም ጥርጥር ከ5 ዓመት በኋላ እጅ ከተማ በጣም ብዙዎች ሊመጡባት የሚጓጉ ትሆናለች። ያን ለማድረግ ከህዝባችን ጋር ታጥቀን ተነስተናል። እንግዲህ ከጀመርን እንደሚታወቀው እስከምንጨርስ ድረስ አናቋርጥም። ጅማሯችን መልካም ነው። አጨራረሳችን ያማረ እንዲሆን እንድንበረታ፣ እንድንተጋ፣ በጋራ እንድንቆም፣ ከወሬ ይልቅ ስራ እንድናስቀድም፣ ከጥላቻ ይልቅ ፍቅር እንድናስቀድም፣ ከውሸት ከፕሮፓጋንዳ ይልቅ የሚታይ የሚጨበጥ የሚዳሰሰውን ነገር እንድናስቀድም አደራ ማለት እፈልጋለሁ። እየሰሩ እየደከሙ ውጤትም እያመጡ አንዳንድ ተራ ሰዎች በተራ ወሬ የሚያዳክሟቸው ሰዎች ካሉ ልመክራቸው የምፈልገው ነገር የኛ ስራ ፍሬ እያፈራ እየታየ ነው ያለው። በሚቀጥሉት 3-4-5 ዓመታት እንኳን ኢትዮጵያዊ ዓለም ይሰክራል። የሚያወሩት እየከሰሩ የሰራን እያተረፍን ስለምንሄድ ትኩረታችን ስራ ማኔጅ ማድረግ ያለብን ደግሞ እርካታን ከሆነ ውጤቱ ያማረ እንደሆነ ተስፋ አደርጋለሁ። ዛሬ ጥሩ ስራ ነው ያየነው። እንቀጥላለን፣ እንሰራለን። አዲስ አበባን እናስውባለን፣ የክልል ከተሞችን እናስውባለን፣ እርሻችን እናዘምናለን፣ ኢንዱስትሪ እናስፋፋለን፣ የኢትዮጵያን ሪፎርም እናሳልጣለን፣ የደህንነት ስሟን ታርጋዋን እናነሳለን፣ ልመና እናቋርጣለን፣ የበለጸገች ኢትዮጵያን ለልጆቻችን እናስረክባለን።